በስዊድን ስቶክሆልም ከተማ በጀርመን በበርሊን እና አካባቢዋ እንዲሁም በእንግሊዝ የሚገኙ በለንደን ከተማ የትግራይ ዳያስፖራ ማህበረሰብ ፋሽስቱ የአብይ አህመድ ቡድንና አምባገነኑ ኢሳያስ የትግራይ ህዝብ ከመድረገጽ ለማጥፋት አልመው በእቅድ እየፈጸሙት ያለው የጄኖሳይድ ወንጀል የአለም ማህበረሰብ ትኩረት በመስጠት በአፋጣኝ እንዲያስቆመው በአካሄዱ ሰላማዊ ሰልፍ ድምጻቸውን አሰምተዋል። በበርሊን የሚገኙ የትግራይ ዳያስፖራ ፋሽስቱ የአብይ ቡድንና ሸሪኮቹ የትግራይ ህዝብ በ21ኛው ክፍለ ዘመን ታይቶ የማይታወቅ የሚፈጽሙበት የጄኖሳይድ ወንጀል እንዲያቆሙ ለሀገራቱ ድጋፍ ያደርጋሉ ተብለው ከሚገመቱ መካከለም በአሜሪካ የሚገኙ በአረብ ኤምሬትና በቱርክ ኤምባሲ በሮች ላይ በመገኘት የተቃውሞ ሰልፍ አካሂደዋል። ሰላማዊ ሰልፍ በተካሄደበት ወቅትም በኤምባሲዎች የሚገኙ አምባሳደሮች መታዘባቸው ለማወቅ ተችሏል። በተመሳሳይ በቤልጅየምና በስዊድን እንዲሁም በእንግሊዝ የሚገኙ የትግራይ ዳያስፖራ ማህበረሰብ በትግራይ ህዝብ ላይ የተፈጸመ ያለው የድሮንና የተዋጊ አውሮፕላን ድብደባ እንዲሁም ከበባና ክልከላ እንዲቆም በሰልፉ ጠይቀዋል። Stand for your value. People are the same. Lives, Ukrainian lives matters. The same way Tigrayans lives matter. በአውሮፓ የትግራይ መንግስት የህዝብ ግንኙነት ተወካይ ባደረሰው መረጃ በቱርክና በአረብ ኤምሬት ኤምባሲዎች በመገኘት ለፋሽስቱ አብይ አህመድና ለአምባገነኑ ኢሳያስ የድሮንና የመሳሪያ ድጋፍ ማድረጋቸውን እንዲያቆሙ በሚጠይቀው በዚህ ሰላማዊ ሰልፍ በድሮንና በአየር ድብደባ ሰለባ የሆኑ ንጹሃንን የሚያሳዩ ፖስተሮች በመያዝ ድምጻቸውን ማሰማታቸውንም ተገልጿል። Sanction Ethiopia! Sanction Ethiopia! Sanction Ethiopia! Sanction Ethiopia! Sanction Ethiopia! Genocide!